ለገበታ ለትውልድ የበኩላቸውን ለተወጡ ቃል የገቡ ተቋማትና ግለሰቦች በቃላቸው መሰረት አስተዋጽኦ እያደረጉ መሆኑ ተነገረም በዚህ መሰረትም ፌቤላ ኢንዱስትሪያል 40 ሚሊዮን ብር አዳማ ብረታ ፋብሪካ 30 ሚሊዮን ብር ብሔራዊ ዜት ኮርፖሬሽን 30 ሚሊዮን ብር ሞተር ኢንጂነሪንግ 30 ሚሊዮን ብር ሲሚንቶ አክሲዮን ማህበር 30 ሚሊዮን ብር ድጋፍ ማድረጋቸው ተነግሯል በተጨማሪም በቀለለገሰ 20 ሚሊዮን ብር አገሮ አበረ 20 ሚሊዮን ብር ኦቪዳ ኮንስትራክሽን 15 ሚሊየን እንዲሁም የአደታ ጅነድን 12.5 ሚሊዮን ብር ድጋፍ ማድረጋቸውን የጠቅላይ ሚኒስትር ጽፈት ቤት መረጃ አመላክቷል የጠቅላይ ሚኒስትር ጽፈት ቤትም ሁለተኛ ዙር የገበታ ለትውልድ ደጋፊዎችን ምስጋና አቅርበዋል